በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያኖች ተብለን ይኖርን ብዙ ሺህ ዓመታትን ያስቆጠርን በጉልበታችን ወይም በኃይላችን አይደለም፣ በጥበባችን በእውቀታችንም ከቶም አይደለም፣ በጥበቡ ስለጠበቀን ነው መድኃኔዓለም። እኛ ጉልበት አለን ግን በጉልበት አንመካም፣ እኛ ጥበብ አለን ግን በጥበብ አንመካም። በየቦታው ቢያሳድዱን ቢገድሉንም የክብር ሞት ሞተን እንበዛለን እንጂ ቁጥራችን አይቀንስም። ሕዝቤ ሆይ ስማ፣ ጉልበትህ የእግዚአብሔር ነው፣ ተነስ ወገብህን ታጠቅና ለቅድስቷ እናታችን ለቤተ ክርስቲያን እንቁምላት ጥብቅና። ቢፈስም ደማችን ቢቆርጡም አንገታችንን እየሞትንም ቢሆን እንጠብቃለን ቤተ ክርስቲያናችንን። ያኔ ሲነሱ እነ አህመድ ግራኝ እነ ዮዲት ጉዲት ተዋህዶንና ቤተ ክርስቲያንን በጉልበታቸው ለማጥፋት የክርስቶስ ደም ስለሆነች ሊያጠፋት አልቻሉ። ቤተ ክርስቲያናችን አለች እነርሱ ግን የሉም። መቼም ትኖራለች ቢበዛም ፈተና የሚጠብቃት የድንግል ማርያም ልጅ ነውና። ከቶም የማትጠፋ በምድር ነገሥታት ክርስቶስ ነው በደሙ የመሠረታት። በእሳት በጉልበታቸው በሥልጣናቸው ቢመኩብንም የምንመካበት የክርስቶስ ኃይል ስላለን መቼም አያሸንፉንም። ቤተ ክርስቲያናችን ከፍ ብላ ታበራለች ለዓለሙ ሁሉ ስለሚጠብቃት እግዚአብሔር ኃያሉ። የሰላም ልጆች ነን እጃችሁን አንሱልን። ፍቅርን ነው ከኢየሱስ እኛ የተማርን። አንመካም በጉልበታችን፣ እግዚአብሔር ነው እኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ቢመካብን እንኳን ጎልያድ በጉልበቱ አይረሳንም ጌታ የሰጠን ሕይወቱ። ቢያሰማራብንም ፈሪውን ሰራዊቱን አንበታትንም አንወጣም ከቤቱ። አንመካም በጉልበታችን፣ እግዚአብሔር ነው ለእኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ቢኖረንም እንኳን የሺዎች ጉልበት አልተማርንም እኛ ሕይወትን ማጥፋት። በእግዚአብሔር ጥበብ ፍቅርን እንሰብካለን፣ አምላካችን ይዘን እናሸንፋለን። አንመካም በጉልበታችን፣ እግዚአብሔር ነው ለእኛ ኃይላ
ክርስቲያኖች የተዋሕዶ አርበኞች የድንግል ማርያም የኢትዮጵያ ልጆች ቤተ ክርስቲያንን እኛን ጠብቃለን ቢገድሉንም እንኳን እየሞትን እንበዛለን አንመካም በጉልበታችን እግዚአብሔር ነው ለእኛ ኃይላችን አንመካም በጉልበታችን እግዚአብሔር ነው ለእኛ ኃይላችን ኃይሌ እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር ኃይሌ እግዚአብሔር ነው ማዳን እግዚአብሔር ጥበብ እግዚአብሔር አንመካም በጉልበታችን እግዚአብሔር ነው ለእኛ ኃይላችን